እኔ ብቻ አይደለም ኢትዮጵያ የሰማ ወጣት እናት አባት ሹማግሌ ሁሉም አዝኗል። ለቤተሰቦቻቸው ብቻ ሳይሆን ለሀገርም ለትውልድም ለህዝብም የኖሩ ሀገሬ ነው ሆነው የሆኑ የኖሩ አባት ናቸው። በተወሰኑ ጊዜዎች በተወሰኑ ሰዓታት ብዙ ሰዎች ለውጥ ለማምጣት ረጅም ርቀት ሊሄዱ ይችላሉ። ሳቸው ግን እድሜያቸውን በሙሉ ሀገሪቱ የተሻለች እንድትሆን ያበረከቱ ብዙ ስራ የሰሩ ናቸው። ስራዎቻቸውን ብንገልጽ ብንተነተን እንደዚህ ነው ብሎ ለመግለጽ በጣም ከባድ ነው። ሀዲያ ታሪክ በዱላ በድንጋይ በሌላ አመጽ ሲደረግ ሰምተንም አይተንም አናቅም። በእኛ እድሜና በተወዳደሩበት ዘመን ሁሉ በሰላማዊ መንገድ በሰላማዊ ውይይት ያለፈ ስርዓት ምንም ምቹ ባይደለ ጊዜ እንደ ዛሬው አይደለም። ዛሬ ተፎካካሪ ፓርቲ እንኳን እኩል ጠረጴዛ ላይ ቁጭ ብሎ የማውራት እድልም አለው። ያን ዘመን ግን ያ እድል በሌለ ዘመን ለዚህ ህዝብ ብርሃን ለማውጣት በጣም ብዙ ትግል የታገሉ በሀገር ደረጃ ሊጻፍ የሚችል የፖለቲካ ታሪክ ያስቀመጡ ምሁር ናቸው። ትግላቸው ፊዚካሊ ሳይሆን ሜንታሊ የሆነ ወይም ደግሞ በሐሳብ ሐሳብን በማቅረብ ፖሊሲዎችን ሂስ በማድረግና እንደዚሁም ደግሞ የሚያዋጡ ለሀገሪቱ ይበጃሉ የተባሉ ፖሊሲዎችን በመቅረጽ የተሻለ ሀገር መሆን የምትችልበትን ሐሳብ እያቀረቡ በፖለቲካው ሰፊ የሆነ ምህዳር የፈጠሩ ናቸው። እሳቸው ፖለቲካ ላይ ውሸት አይወዱም። ኢትዮጵያ ብቻ አይደለም፣ ዓለም ተወዱ ነበር። ለሀገር ያስቀመጡት ቅርስ ለትውልድ ያስቀመጡት ቅርስ እየተነገረ በትውልድ እየተነገረ የሚኖር ትልቅ ታሪክ የሰሩ ጀግናችን ናቸው። የኢትዮጵያ ጀግና ናቸው። የሀዲያ ጀግና ናቸው። በሀገር ደረጃ በዓለም ደረጃ የሚለቀስላቸው ጀግና ሰው ናቸው። ምን ብዬ ገልጻለሁ ስለሳቸው ታላቅነት? ሰማያዊን ነገር አዳምጠው ምድራዊን ነገር አቀናጅተው ለሰው ምክር የሚሰጡ ሲመርቁ ምርቃታቸው የሚደስ በኢትዮጵያ ምድር ላይ እንዲህ አይነት ሰው ማጣት ማለት በጣም የሚያሳዝን ነው። ኢትዮጵያ ውስጥ ባለፉ 30 አመታትና ከዛ በላይ ሁከት በመፍጠር ሳይሆን በጦርነት ሳይሆን በጭቅጭቅ ሳይሆን ግርግር በመፍጠር ሳይሆን በሰላማዊ መንገድ የአንድ ነገር ሰላም ማስቀጠል እንደሚቻል በትግል ደግሞ ለውጥ ማምጣት እንደሚቻል ከሳቸው መማር ይቻላል። አባታችን በዚህ ብቻ አይደለም ሀገራችን ኢትዮጵያ ላይ ለሚደረጉ ለእያንዳንዱ ምርምርና ስራዎች ራሱን የቻለ የምርምር ሐሳብ በማቅረብ አማራጭ ሐሳቦችን በማቅረብ በሙያ ሰፊ ስራ የሰሩ ትውልድን የገነቡና የቀረጹ ናቸው። ከፖለቲካ ያለፈ በትምህርቱ ዓለም ብዙ ሰዎች እንድማሩ አራያ የሆኑ ትምህርትና ፖለቲካን ሁሉ ፓራሌል ወይም ትይዩ ማስኬድ እንደሚቻል ለኢትዮጵያ ነጻነት ለህዝብ ነጻነት በሰላማዊ መንገድ ትግል እያካሄድ ለውጥ ማምጣት እንደሚቻል ያስተማሩ ስለሆነ ከሳቸው የዓለምም የአፍሪካም ወጣት መማር አለበት። እሳቸው ለህዝብ የኖሩ ለህዝብ የሰሩ ለህዝብ የሞቱ በቃ ሲል እንደ ሻማ ቀልጠው ያለፉ ሰው ናቸው። እድሜያቸውን እንኳን ብናይ ገና በጎልማሳነት እድሜ ላይ ያሉ ሰው ናቸው። እሳቸው የህዝብ ልጅ ናቸው። እግዚአብሔር መጽናናትን ይስጥ፣ ለቤተሰቦቻቸውም መጽናናትን ይስጥ እላለሁ። እግዚአብሔር ያጽናናን ሁላችንም። ያው ልባችን ተሰብሯል። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለሶሻል ዲሞክራሲ ፓርቲ፣ ለኢሴዶፓ፣ ለመላ ኢትዮጵያውያን መጽናናትን እንመኛለን።